ባሳለፍ ነው አመት ቴክኒክ ና ሙያ ማህበራዊ ና ሰራተኛ ጉዳዮች ኤጀንሲ የስራ ስራ ድል ፈጠራ ኢንተርፕራይዝ መስሪያ ቤቶች ተበታት ነው የነበሩ ሴክተር መስሪያ ቤቶች ሲሆኑ ውጤታቸውን በ መገምገም እንዲሁም በዚሁ አመት መዋቅሩ እንዴት መሆን እንዳለበት በ እንደ አዲስ የ ቢሮ ነው የስራ ክህሎት ና ኢንተርፕራይዞች ልማት ቢሮ ቢሮ የ ንቅናቄ መድረክ ያካሄደ ሲሆን በ መድረኩ ላይ የ ተገኙት ክልል ርዕሰ መስተዳደር አቶ ደስታሌ ዳሞ እንዳሉት የ ዘርፍ የ መማር ማስተማር ሂደት እንዲሁም የ አቅም መገንባት የ የህዝብን ተጠቃሚነት ለማረጋገጥ የሚሰሩ ስራ መሆናቸውንም ገልጸዋል ያሉንን ጸጋዎች ምንድናቸው የሚለውን በመለየት መሄድ ባለብንን ስትራቴጂክ አቅጣጫ በማስቀመጥ ምልአተ ህዝቡን በማሳተፍ የህዝብን ተጠቃሚነት ለማረጋገጥ ከሚሰሩ ስራዎች ውስጥ ዋነኛው ብለን የወሰን ነው አንዱ በግብርና ዘርፍ ላይ አሁንም ያልተቆጠበ ጥረት ማድረግ ነው ሌላው የትምህርት መማር ማስተማር ሂደትን ተደራሽና ጥራት ያለው ፊታዊ ማድረግ ነው ሶስተኛው ትኩረት የሚሰጠው ግንባር የዜጎቻችን አቅም በከፍተኛ ደረጃ መገንባት ነው የዜጎቻችን አቅም ከሚገነባባቸው አቤት ጉዳዮች አንደኛው እዛው እያለ በትምህርት ነው ሌላኛው በጤና ነው ሶስተኛው ግን በክሎት ነው በክሉ በርካታ አቅም ያላቸው ወጣቶች እንዳሉ ያነሱት ርዕሰ መስተዳደሩ በተለያዩ ሙያዎች ማሰልጠን ከተቻለ በክልሉ ብቻ ተወስነው የሚቀሩ እንዳልሆንም ገልጸዋል ሲዳማ ክልል ያሉ ለመስራት እድሜው እና ጤንነት የሚፈቅድላቸው በርካታ ወጣቶች መኖራቸው ይታወቃል እነዚህን ወጣቶች አሁን በአሁኑ ጊዜ በሀገራችን ያለው ኢኮኖሚ የሚፈልገውን የሙያ አይነት በዝርዝር አጥንተን በእነዚህ ሙያዎች ላይ በቂ ስልጠና ሰጥተን ሙያ የሚፈልገውን ሰርቶ የሚሰጥ ዜጋ አድርገን በቀረጽን ልክ እነዚህ ሙያተኞች በሲዳማ ክልል ውስጥ ብቻ ተወስነው የሚቀሩ አይሆኑም በመሆኑም የሚፈለግ ሙያ በአግባቡ አሰልጥኖ ቀርጾ አቅም ገንብቶ ወጣቶቻችንን ብቁ አድርጎ የሚያወጣ የተለያዩ ተቋማትና ያንን ደግፎ ውጤታማ የሚያደርግ የአሰራርና የአደረጃጀት ሁኔታዎችን ማዘመን ማስተካከል ይጠይቃል ቢሮ ውጤታማ የማምረት ሂደትን ፈጥሮ የተያዘውን የኢኮኖሚ ትራንስፎርሜሽን ሊያረጋግጥ የሚችል ተልእኮን አላማ አድርጎ የሚሰራ መሆኑንም ጠቁመዋል ውጤታማ የማምረት ሂደትን ፈጥሮ በሂደት ማንፋቸርን ግን ተግባራዊ በማድረግ ጭምር የተያዘውን የኢኮኖሚ ትራንስፎርሜሽን ሊያረጋግጥ የሚችል ተልእኮ ያነገበ ይህንን ደግሞ በዘመናዊ ቴክኖሎጂ የሚያስደግፍ ዲጂታል ኢኮኖሚን ሊዘረጋ የሚችል ና ይህንን አንስቶ በማህበረሰቡ ውስጥ እስከ ባህል በማስረጽ በከፍተኛ ኢኮኖሚ የታገዘ ዲካሚን የቀነሰ ውጤታማነትን ያሳደገ የዜጎች የብልጽግና ጉዞን የሚያስጀምርና የሚያሳልጥ ተቋም ፈጥረናል ይሄ የስራ ክህሎትና ኢንተርፕራይዝ ቢሮ በማለት በዚህ አመት አደራጅተናል የፈጠርነው ተቋም የራሱን ዝግጅት ቅድም ሁኔታዎችን አጠናቆ በአሁኑ ጊዜ በፍጥነት ሊባል በሚችል ደረጃ በእርግጥ ተግባራት እስካሁን በተለያየ መልኩ እየተከናወኑ ያሉም ቢሆኑ እየተከናወኑ ያሉ ተግባራትን በአቀናጀ መልኩ ግልጽ ግብ አስቀምጥ አሰራር ዘርግቶ ከዚህ በኋላ በንቅናቄ ጀምሮ ፍጥነትን ጨምረ በቀረው ጊዜ ጉድለቶችም ካሉ አካክሶ ውጤት ሊያመጣ በሚያስችለው መልኩ ዝግጅቱን አጠናቆ ዛሬ በዚህ መልኩ ዝግጅቱንና ተቋሙን በይፋ ወደ ማስተዋወቅ ንቅናቄ መድረክ ተሸጋግረዋል የስራ ክህሎትና ኢንተርፕራይዞች ልማት ቢሮ ክህሎት ያላቸውን በራሳቸው የሚተማመኑ ብቁ የሆኑ ስራ ፈጣሪ ዜጎችን የመፍጠር ተግባርን በመስራት ኢኮኖሚ ላይ ያለውን ችግር መፍታት እንደሚችል ያነሱት ደግሞ የቢሮ ሀላፊ ወይዘሮ ሀገረ ጽሆን አበበ ናቸው እንደ ሀገርም የተጣለውን ግብ እንደ ክልልም የምንሰራቸውን ስራዎች መነሻ በማድረግ ኢኮኖሚ ላይ ያለውን ችግር ለመፍታት በተለይ በኢኮኖሚ ለውጥ ለማምጣት ሽግግር ለማምጣት በሚደረገው ርብርብ ውስጥ ትልቅ ሚና ያለው ሴክተር ነው ብቁ የሆኑ ዜጎችን በመፍጠር ክህሎት ያላቸውን በራሳቸው የሚተማመኑ በራሳቸው ስራ መፍጠር የሚችሉ በየትኛውም ገበያ ላይ ደግሞ ተፈላጊ ና ተወዳዳሪ ሊሆኑ የሚችሉ ዜጎችን የመፍጠር ነው ትልቁ አላማው ተፈላጊ መሆን ከቻለ ና ክህሎት ካለው ደግሞ የትም ቦታ ላይ ሄደው ስራን ማግኘት ይችላል ማለት ነው ስራ ሲያገኝም ከኢኮኖሚ ችግሩ መውጣት ይችላል ስለዚህ ያን በማድረግ በተጨማሪም ደግሞ በግልም በተደራጀ መልኩ ሊሆን ይችላል ወደ ስራ ከገቡ በኋላ በቂ የሆነ ኢንዱስትሪ ኤክስቴንሽን እና የቴክኖሎጂ ሽግግር ድጋፎችን በማድረግ የበለጠ ውጤታማ መሆን የሚችሉበትን የተሻለ ገበያ ማግኘት የሚችሉበትን እድል የሚፈጥር ሴክተር ነው እና ጠቅልል ተደርጎ ሲታይ ግን እንደ ሀገር የተያዘውን የኢኮኖሚ ሽግግር ግብ በስልጠናዎች በቴክኖሎጂ ድጋፍ በኢንዱስትሪ ኤክስቴንሽን ድጋፍ በማድረግ ችግርን ሊፈታ የሚችል ሴክተር ነው